ሰላም እንደምን ቆያችሁ? ይህ የንሽኩር ረቢና የዩቲዩብ ቻናል ነው። ንሽኩር ረቢና ማለት ለእግዚአብሔር ምስጋና ይሁን ማለት ነው። አሜን ስለሆነው ስለሚሆነው ስለሁሉም ያምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። በዓለም ሳላችሁ መከራ አለባችሁ እንዲል በዓለም ላይ ከእለት እለት የምንሰማው የምናየው እጅግ አስፈሪ ሰላም የሚነሳ ነው። በዚህ ሰላም በሚነሳ ሁነት ውስጥ ሰላም የሚሰጠን በሰላም እንድንተኛ የሚያግዘን ግን ቅዱስ ቃሉ ነው። በቅዱስ ቃሉ በሰላም እንድንተኛ የሚያግዘን አምላካችን እግዚአብሔር ሁሌም የተመሰገነ ይሁን። ሁሌም በቃሉ ያሳርፈናል። ረፍት ላጡ ረፍት ይሆናል። ሰላም ላጡ ሰላም ነው። የሰላሙ ጌታ አምላካችን እግዚአብሔር። አብዛኞቻችን በእምነታችን ደካሞች ከመሆናችን የተነሳ በየጊዜውና በየሰዓቱ በጸሎት መትጋት ላይ እንፈተናለን። ነገር ግን በየአጋጣሚው ቅዱስ ቃሉን ብንሰማ የምናየው የምንሰማው ክፉ ወሬ ሁሉ ከፊታችን ይርቃል። እንዳልነበረ ይሆንና ሰላማችን ይመለሳል። በሰላም እንውላለን። በሰላምም እንተኛለን። የቅዱስ ዳዊት የዝማሬ መጽሐፍ የሆነው መዝሙረ ዳዊት እጅግ ሰላም የሚሆነንን ረፍት የሚሰጠንን ዝማሬ በውስጡ ይዟል። ነገር ግን ሁልጊዜ ማታ ማታ በሰላም እንተኛ ዘንድና ረፍታችን የሰላም ሌሊታችን የያዕቆብ ሌሊት እንዲሆንልን እንዲያግዘን ከዝማሬዎቹ ጥቂቱን መርጠን እንድንመለከታለን። በ150 ምዕራፎች የተሰነደው የዳዊት ዝማሬ አንዳች የሚመረጥበትና የሚጣል ቃል ባይኖርበትም ማታ ማታ ስንተኛ እነዚህን ከዚህ በመቀጠል የማቀርባቸውን ቃላት ብናደምጣቸው ሌሊታችን የሰላም የያዕቆብ ሌሊት ይሆንልናል። ይቻለን የዳዊትን መዝሙር መጽሐፍ እያነበብን ብንተኛ ጸሎታችንንም ብናደርስ ሌሊታችን የተባረከ ይሆንልናል። አስቀድሜ እንዳልኩት አብዛኞቻችን በእምነታችን ደካሞች ከመሆናችን የተነሳ በጸሎት ላይ ብዙም አይደለንም። ከዚህም የተነሳ አምላካችን እግዚአብሔር በሰላም እንዳዋለን በሰላም እንዲያሳድረን ከዳዊት ዝማሬዎች ጥቂቱን መርጠን እንዲህ አብረን እንመለከታለን። ቅዱስ አምላካችን ከሁላችን ጋር ይሁን። በቃሉም ይባርከን ሰላሙንም ያድለን። የሚያስጨንቀንን ሁሉ በቃሉ ያርቅልን። አሜን። አንተ ለኔ መሸሸጊያዬ ነህ፣ ከጣርም ትጠብቀኛለህ። ከከበቡኝ ታድነኝ ዘንድ ደስታዬ ነህ። መዝሙር 32 ቁጥር 7 ለደህንነቴ መታመኛን ሰጠኸኝ፣ ቀኝህም ትረዳኛለች። ትምህርትህም ለዘላለም ታጠናኛለች፣ ተግሣጽህም ታስተምረኛለች። አረማመዴን በበታቼ አሰፋ፣ እግሮቼም አልተንሸራተቱም። መዝሙር 18 ቁጥር 35 እስከ 36 አቤቱ በአንተ ታምኛለሁና ጠብቀኝ። እግዚአብሔርን አንተ ጌታዬ ነህ አልሁ፣ ከአንተ በቀር በጎነት የለኝም። ፈቃድህ ሁሉ በምድር ባሉት ቅዱሳንና ክቡራን ላይ ነው። ወደ ሌላ ለሚፋጠኑት መከራቸው ይበዛል። የቁርባናቸውን ደም እኔ አላፈሰውም፣ ስማቸውንም በከንፈሬ አልጠራም። እግዚአብሔር የርስቴ ዕድል ፈንታና ጽዋዬ ነው፣ ዕጣዬንም የምታጠና አንተ ነህ። ገመድ ባማረ ስፍራ ወደቀችልኝ፣ ርስቴም ተዋበችልኝ። የመከረኝን እግዚአብሔርን እባርካለሁ፣ ደግሞም በሌሊት ኩላሊቶቼ ይገስጹኛል። ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣
በቀኝ ነውና አልታወክም። ስለዚህ ልቤን ደስ አለው፣ ምላሴም ሐሴት አደረገች፣ ስጋዬም ደግሞ በተስፋ ታድራለች። ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስ ያይ ዘንድ አትተውም። የሕይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብኸኝ፣ በቀኝህም የዘላለም ፍስሐ አለ። መዝሙር 16 ቁጥር 1 እስከ 11 በአንተ የሚታመኑት ሁሉ ግን ደስ ይላቸዋል፣ ለዘላለሙ ደስ ይላቸዋል። እነርሱንም ትጠብቃለህ፣ ስምህንም የሚወዱ ሁሉ በአንተ ይመካሉ። መዝሙር 5 ቁጥር 11 አቤቱ ከኃጢአተኞች እጅ ጠብቀኝ፣ እርምጃዬንም ሊያሰናክሉ ከመከሩ ከአመፀኞች አድነኝ። መዝሙር 140 ቁጥር 4 በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና፣ በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል፣ ከሌሊት ግርማ፣ በቀን ከሚበር ፈላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖች ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋልና፣ እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል እመልስለትም አለው፣ በመከራውም ጊዜ ከእርሱ ጋር እሆናለሁ። አድነዋለሁ አከብረውም አለው፣ ረዥምንም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። መዝሙር 91 ቁጥር 1 እስከ 16 ዓይኖቼን ወደ ተራራ አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሠራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም። እግዚአብሔር ይጠብቅሃል፣ እግዚአብሔርም በቀኝ እጅህ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህንና መግባትህን ይጠብቃል። መዝሙር 21 ቁጥር 1 እስከ 8 እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል። በማለዳ መገስገሳቸውም ከንቱ ነው። ለወዳጆቹ እንቅልፍን በሰጠ ጊዜ እናንተ የመከራን እንጀራ የምትበሉ ከተቀመጣችሁበት ተነሱ። መዝሙር 127 ቁጥር 1 እስከ 2 እግዚአብሔር ከእኛ ጋር ባይሆን እስራኤል እንዲህ ይበል፣ እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸውም በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር፣ በዚያን ጊዜ ውሃ ባሰጠመን ነበር፣ በነፍሳችንም ላይ ፈሳሽ ባለፈ ነበር፣ በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድርን በሠራ
በእግዚአብሔር ስም ነው። መዝሙር 124 ቁጥር 1 እስከ 8 እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በእረፍት ውሃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና መርኩዝህ እነርሱ ያጽናኑኛል። መዝሙር 23 ቁጥር 1 እስከ 4 በመከራ መካከል እንኳ ብሄድ አንተ ሕያው ታደርገኛለህ። በጠላቶቼ ቁጣ ላይ እጆቼን ትዘረጋለህ፣ ቀኝህም ታድነኛለች። መዝሙር 138 ቁጥር 7 እግዚአብሔር ረዳቴ ነው፣ አልፈራም። ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው፣ እኔም በጠላቶቼ ላይ አያለሁ። መዝሙር 118 ቁጥር 6 እስከ 7 አቤቱ ሰው ረግጦኛልና ማረኝ፣ ሁልጊዜም በሰልፍ አስጨንቆኛል። የሚዋጉኝ በዝተዋልና ሁልጊዜ ቀኑን ሁሉ ጠላቶቼ ረገጡኝ። እኔ ግን ፈራሁ፣ በአንተም ታመንሁ፣ በእግዚአብሔር ቃሉን አመሰግናለሁ። በእግዚአብሔር ታመንሁ፣ አልፈራም። ሰው ምን ያደርገኛል? ሁልጊዜ ቃሎቼን ይጸየፉብኛል፣ በእኔ ላይም የሚመክሩት ሁሉ ለክፉ ነው። ይሸምቁብኛል፣ ይሸሽጉኝማል፣ እነርሱም ተረከዜን ይመለከታሉ። ሁልጊዜም ነፍሴን ይሸምቁባታል፣ በምንም ምን አታድናቸውም። አሕዛብን በቁጣ ትጥላቸዋለህ። አምላክ ሆይ ሕይወቴን ነገርሁህ፣ እንባዬን እንደ ትእዛዝህ በፊትህ አኖርሁ። በጠራሁህ ጊዜ ጠላቶቼ ወደ ኋላቸው ይመለሳሉ። አንተ አምላኬ እንደሆንህ እነሆ አወቅሁ። በእግዚአብሔር ቃሉን አመሰግናለሁ፣ በእግዚአብሔር ቃሉን አከብራለሁ። በእግዚአብሔር ታመንሁ፣ አልፈራም። ሰው ምን ያደርገኛል? አቤቱ የምስጋና ስዕለት የምሰጥህ ከእኔ ዘንድ ነው። ነፍሴን ከሞት እግሮቼን ከመውደቅ አድንሃልና በሕያዋን ብርሃን እግዚአብሔርን ደስ አሰኘው ዘንድ። መዝሙር 56 ቁጥር 1 እስከ 13 አቤቱ የመድኃኒቴ አምላክ በቀንና በሌሊት በፊትህ ጮህ፣ ጸሎቴ ወደ ፊትህ ትግባ፣ ጆሮህንም ወደ ጩኸቴ አዘንብል። ነፍሴ መከራን ጠግባለችና ሕይወቴም ወደ ሲኦል ቀርባለችና። ወደ ጉድጓድ ከሚወርዱ ጋር ተቆጠርሁ፣ ረዳትም እንደሌለው ሰው ሆንሁ። ለዘላለም እንደማታስባቸው እንደተገደሉና በመቃብር ውስጥ እንደተጣሉ በሙታን ውስጥ እንዳሉ የተጣሉ ሆንሁ። እነርሱም ከእጅህ ተለዩ፣ በጨለማና በሞት ጥላ ውስጥ በታችኛው ጉድጓድ አስቀምጥኸኝ። በእኔ ላይ ቁጣ ጸና፣ መቅሰፍትህን ሁሉ በእኔ ላይ አመጣህ። የሚያውቁኝን ከእኔ አራቅህ፣ በእነርሱም ዘንድ ርኩስ አደረግኸኝ። ያዙኝ፣ መውጫም የለኝም፣ ዓይኖቼም በመከራ ፈዘዙ። አቤቱ ሁል ጊዜ ወደ አንተ ጮህ፣ እጆቼንም ወደ አንተ ዘረጋሁ። በውኑ ለሙታን ተአምራት ታደርጋለህን? የሞቱትስ ተነስተው ያመሰግኑሃልን? በመቃብር ውስጥ ቸርነትህን እውነትህንስ በጥፋት ስፍራ ይናገራሉንም? ተአምራትህ በጨለማ ጽድቅህንም በመርሳት ምድር ትታወቃለችን? አቤቱ እኔ ግን ወደ አንተ ጮህ፣ በጥዋት ጸሎቴ ወደ ፊትህ ትደርሳለች። አቤቱ ነፍሴን ለምን ትጥላለህ? ፊትህንስ ከእኔ ለምን ትሰውራለህ? እኔ ከታናሽነቴ ችግረኛ ለሞትም የቀረብሁ ነኝ። ከፍ ከፍ ካልሁ በኋላ ግን ተዋረድሁ፣ ተናቅሁም። መቅሰፍትህ በላይ ያለፈ፣ ግርማህም አስደነገጠኝ። ሁልጊዜ እንደ ውሃ ከበቡኝ፣ በአንድነትም ያዙኝ። ወዳጆቼንና ባልንጀራዬን ዘመዶቼንም ከመከራ የተነሳ ከእኔ አራቅ።
መዝሙር 88 ቁጥር 1 እስከ 18 አቤቱ ጸሎቴን ስማኝ ጩኸቴም ወደ አንተ ይድረስ በመከራዬ ቀን ፊትህን ከኔ አትመልስ ጆሮህን ወደ እኔ አዘንብል በጠራሁህ ቀን ፈጥነህ ስማኝ ዘመኔ እንደ ጢስ አልቃለችና አጥንቶቼም እንደ መቃጠያ ተቃጥለዋልና እህል መብላት ተረስቶኛልና ተቀሰፉ ልቤም እንደ ሳር ደረቀ ከጩኸቴ ድምፅ የተነሳ አጥንቶቼ ከስጋዬ ጋር ተጣበቁ መዝሙር 102 ቁጥር 1 እስከ 5 አቤቱ ከክፉ ሰው አድነኝ በልባቸውም ክፉ ካሰቡ ከአመፀኞች ሰዎች ጠብቀኝ ቀኑን ሁሉ ለሰልፍ ይከማቻሉ ምላሳቸውን እንደ እባብ ሳሉ ከከንፈራቸው በታች የእፉኝት መርዝ ነው አቤቱ ከኃጢአተኞች እጅ ጠብቀኝ እርምጃዬንም ሊያሰናክሉ ከመከሩ ከአመፀኞች አድነኝ መዝሙር 140 ቁጥር 1 እስከ 4 አቤቱ የሚያስጨንቁኝ ምንኛ በዙ በእኔ ላይ የሚቆሙት ብዙ ናቸው ብዙ ሰዎች ነፍሴን አምላክሽ አያድንሽም አሏት አንተ ግን አቤቱ መጠጊያዬ ነህ ክብሬንና ራሴን ከፍ ከፍ የምታደርግ አንተ ነህ በቃሌ ወደ እግዚአብሔር እጮሃለሁ ከተቀደሰ ተራራውም ይሰማኛል እኔ ተኛሁ አንቀላፋሁም እግዚአብሔርም ደግፎኛልና ነቃሁ ከሚከቡኝ ከአእላፍ ሕዝብ አልፈራም ተነስ አቤቱ አምላኬ ሆይ አድነኝ አንተ የጠላቶቼን መንጋጋ መትተሃልና የክፎችንም ጥርስ ሰብረሃልና ማዳን እግዚአብሔር ነው በረከትህም በአሕዛብህ ላይ ነው መዝሙር 3 ቁጥር 1 እስከ 8 አቤቱ አንተን ታመንሁ ለዘላለም አልፈር በጽድቅህም አድነኝ ጆሮህን ወደ እኔ አዘንብል ፈጥነህም አድነኝ ታድነኝ ዘንድ መታመኛ አምላክና መጠጊያ ቤት ሆነኝ አምባዬና መጠጊያዬ አንተ ነህና ስለ ስምህ መንገዴን አቅና ምራኝም አንተ መታመኛዬ ነህና ከደበቁብኝ ወጥመድ አውጣኝ በእጅህ ነፍሴን እሰጣለሁ የእውነት አምላክ አቤቱ ተቤዥተኸኛል ከንቱ ምናምንቴን የጠበቁትን ጠላህ እኔ ግን በእግዚአብሔር ታመንሁ መከራዬን አይተሃልና ነፍሴንም ከጭንቀት አድነሃታልና በምሕረት ደስ ይለኛል ሐሴትም አደርጋለሁ በጠላቶቼ እጅ አልዘጋኸኝም በሰፊም ስፍራ እግሮቼን አቆም ተቸግር ያለሁና አቤቱ ምራኝ ዓይኔም ከሐዘን የተነሳ ተፈጀች ነፍሴም ሆዴም መዝሙር 31 ቁጥር 1 እስከ 9 አቤቱ ጉልበቴ ሆይ እወድሃለሁ እግዚአብሔር አለቴ አምባዬ መድኃኒቴ አምላኬ በርሱ የምተማመንበት ረዳቴ መታመኛዬና የደህንነቴ ቀንድ መጠጊያዬ ነው መዝሙር 18 ቁጥር 1 እስከ 2 ከትንሽነቴ ጀምሮ ብዙ ጊዜ ተሰለፉብኝ ነገር ግን አላሸነፉኝም መዝሙር 129 ቁጥር 2 በጠራሁህ ቀን በፍጥነት አድምጠኝ ነፍሴን በኃይልህ በብዙ አጸናሃት መዝሙር 139 ቁጥር 3 ስለዚህ ስለሚያሳርፈው ስለ ሕያው ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በቃሉ ብቻ ያሳረፈን ሰላማችንን የመለሰልን የሰላም አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም ለዘላለም የተመሰገነ ይሁን። ይህን ያደመጣችሁትና የተመለከታችሁት ከንሽኩር ረቢና የዩቲዩብ ቻናል ነው። ሁልጊዜም ንሽኩር ረቢና ሰላማችሁን ይመኛል። የክርስቶስ ሰላም በቤታችን በስራችን በሁሉ ነገራችን የተትረፈረፈ ይሁን። አሜን። ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። በዚሁም የዩቲዩብ ቻናሌን ሰብስክራይብ በማድረግ
ቤተሰቦቼ ሆኖ እግዚአብሔር ይስጥልኝ።